ክልላችን ከተመሰረተ ገና አንድ ዓመት ነው። ህዝቡን ወደፊት ሊያሻግሩ የሚችሉ የልማት የመልካም አስተዳደር ጉዳዮች ታቅደው እነዚያን ተግባራዊ ማድረግ የጀመርንበትና ህዝቡም ከነዚህ ከልማቱ ተጠቃሚ መሆን የጀመረበት ሁኔታ ነው ያለው። እዚህ አንድ ዓመት በጣም አመርቂ ውጤቶችን አስመዝግበናል። ለምሳሌ የአባሰን ከተማ ውሰድ፣ ፍጹም ሰላማዊ ከተማ ሆና ቀጥላለች። የቱሪዝም ማዕከል ሆና ቀጥላለች። ለኑሮ ለኢንቨስትመንት ምቹ ሆነ ከተማ ሆና ቀጥላለች። እንደውም ከበፊት ከነበረው ደምቃ አድጋ ነው የቀጠለችው። ስለዚህ የኛም እቅድ ወደፊትም ከተለሙ ከተሞቻችን መልመድ ያለባቸው ከተሞች ሁሉንም የሚያቅፉ ሁሉንም ማስተናገድ የሚችሉ የሰው ልጆች ዘመናዊ ኑሮ ለጥሩ ኑሮ መሰረት የሚጥሉ ነው መሆን ያለባቸው። ለስልጣኔ መሰረት ነው መሆን ያለባቸው። ስለዚህ ከተማችን በዛው ደምቃ ቀጥላለች። ህዝቡ እንግዲህ እንግዳ አክባሪ ነው። ከየትኛውም ህዝብ ጋር ከየትኛውም ብሔር ብሔረሰብ እዚህ ሲዳማ ክልል ውስጥ እንግዲህ የሌለ ብሔር የኢትዮጵያ ብሔር ብሔረሰብ የለም። ከሁሉም ጋር አብሮ ሚኖር እና ይሄ እሴቱ ደግሞ ለሰላሙም ከፍተኛ አስተዋጽኦ የሚያደርግ ነው። ለሐዋሳ ሰላም መሸለም ያለበት ሁሉም መስገን ያለበት የሐዋሳ ህዝብ ነው። ህዝቡ ራሱ በጣም መንግስትን የሚደግፍ አብሮ የሚሰራ አብሮ የሚያቅድ ሰላሙን ራሱ የሚያስጠብቅ በጣም ታታሪ ህዝብ ነው ያለን። የክልሉም ሰላም ጸጥታ ለክልሉም አሁን ያለው ደረጃ ትልቅ ምስጋና መውሰድ ያለበት ህዝቡ ነው። ስለዚህ አሁን ያለው ሲዳማ ውስጥ ያለውን አስተዳደርና ህዝቡን ካየን አብረን ተባብረን አብረን አቅደን አብረን በጋራ ድሎቻችን ላይ አብረን እያከበርን ችግሮችም ካለ አብረን እየፈታን እየመረን ያለን ህዝቡን የሚያገለግለው ሲቪል ሰርቫንቱን አንቅተን በየደረጃው ያሉ አመራሮችን እስከ በህዝቡ ውስጥ የሚሰሩትን እስከ ቀበሌ ያለውን መዋቅራችንን አንቅተን ህብረተሰቡን የልማቱ ተሳታፊና ተጠቃሚ የሚሆንበትን ሁኔታ ለመፍጠር ከህዝቡ ጋር እየሰራን ያለንበት ሁኔታ ነው ያለውና በአንድ ዓመት ውስጥ እንግዲህ ፍሬዎችን እያየን ነው። ሐዋሳ እንደምታውቀው በራሱ ጋር የሚተዳደር ከተማ ነው። ስለዚህ ተጨማሪ ሀብት እውቀት ወደ ከተማችን ካልመጣ የከተማውን ልማት የከተማውን እድገት ማስቀጠል አይቻልም። ስለዚህ ለዚህም ማህበረሰቡ ይህን በደንብ ይገነዘባል፣ በደንብ ያውቃል። ለዛም ነው የቱሪዝም ማዕከል የኢንቨስትመንት ማዕከል እንድትሆን ከተማችን ሰላማዊ እንድትሆን ከተማችን እንዲሁም ክልላችን ማህበረሰቡ የድርሻውን እየተወጣ ያለውና ስለዚህ በአጠቃላይ ይህ ሁሉ ሲደመር ዛሬ ስኬት ውስጥ ያለ ነው። ከተማችን ክልላችን በጥሩ ሁኔታ ነው ያለው። ወደፊትም ይሄ ይቀጥላል። ከሰላም እና ጸጥታ አንጻር ያለውን ነገር መልሰን አይተናል፣ ገምግመናል። አበረታች ውጤቶች ናቸው ያሉትና እነዚህን አጠናክረን ለመቀጠልና የህዝቡን ተጠቃሚነት ለማረጋገጥ በዛውም ከፍ ስልም የሀገራችንን ብልጽግና ለማረጋገጥ የሚያስችል የቁርጠኝነት ደረጃ ላይ ነን ብዬ አስባለሁ። ገና ህዝቡ ውስጥ ብዙ ያልተመለሱ የልማት ጥያቄዎች አሉ፣ የመልካም አስተዳደር ጥያቄዎች አሉ። እነዚህን በየጊዜው እየፈታን ለመሄድና ህብረተሰቡንም ተጠቃሚ ለማድረግ የረጅም ጊዜ እቅድ እና በአጭር ጊዜ የምንፈጽማቸውን ነገሮች አንገብጋቢ የሆኑና ቶሎ መፈታት ያለባቸውንም ጉዳዮች ለይተን በእቅድ አስቀምጠን እየሄድን ያለንበት ሁኔታ ነው ያለው። ከተማ አስተዳደሩ ለኢንቨስትመንት ለቱሪዝም ምቹ የሆኑ ነገሮችን አመቻችቷል፣ እየሰራ ነው ያለው። ስለዚህ ተጨማሪ እውቀት፣ ተጨማሪ ሀብት፣ ተጨማሪ አቅም ወደ ከተማችን እንዲመጣ በደንብ እየሰራ ነው ያለ ነው። ስለዚህ ማንኛውም ሰው ባለሀብት፣ ኢንቨስተር አካላት
እኛ ጋር መጥቶ መስራት ለሚፈልጉ ሁሉ ከተማ አስተዳደሩ ሁሉም በሩ ክፍት ነው። ስለዚህ የከተማ አስተዳደሩ ሀሳብ ተክተን በመስራት ጠንክረን በመስራት አገራችንና ህዝባችንን ከፍ እናደርጋለን በሚል ነው እየሰራን ያለ ነው። ስለዚህ መታችሁ ተባበሩን፣ አብረን እንደግ።